بسم الله وولد ومنفس قدوس أهدو أملاك آمين سنكسار زورها تقمت تقمت سلاسة تقمت سلاسة بزي چكن وانجيرني تعفى هواريه وقدوس ماركوس اتولي دبتنو يمتمكو يوهانس قدست نفسو كتكورتة چراسو غارا بقلت إتايي چبتنو بقلت أمدى قدوس عبات باهتاوي أبرهام يارفبت نوم يه يمكليت زتوادو دمت نوم يه يكدوسان تاريك يمينك ربتن يميزك ربتن منفساوي چانال لايك شير سبسكرايب بمادرك بيتسابي هونوم قدوس ماركوس ونجلاوي تقمت سلاسا بزيه چكن لسكندريا لكان باباسات عالك اي هنا ونجيل نتافة هواريهو قدوس ماركوس يتولي دبتنو يزيهم قدوس عباتوسم عرستو بولوسنو رسو مكام مستو عقروتش هنا يئناتوسم ماريامنو رسوام بهواريات سرا متحاف تصفالج رسو ماس قدمو سمو يوحانسنو بقبره هواريات ماركوس بتباله بيوحانس الناتبيت هواريهاتي تقليو نبر تبلو اندت تصافه ارسوام بالت اقا نبرتشنا ييونانا ويانن يرومايستن يابرايستن تمرت للجواه لماركوس استمارتشو بعد دقم جيزي برناباس ونجل اللمسبك كباولوس قاراسيهد يزوتيهده بنرسوم لا يميدر سباتشو مكرايتو ببنفليا كتما اسالو تتواتشو ودى يروساليم تملسا هوارياتم بتملسو جزي يكبر بالبيت يونا جيتاتشن ييسوس كريستوسن ودى مامن عيزابن ده تملسو اكزيابهيرم بأجوة چاتشو لاي دينك تأمراتن اندادر رغتنا اگرو يهبلاتينا ماركوسم كأرساتشو سلملليتو عزنا تتتتتم كزيا مابرواتشو ليهد فلقى አስቀድሞ ትቷቸው ስለተመለሰ ጳውሎስ ሊያስከትለው አልወደደም በርናባስ ግን ወሰደው አጎቱ ነውና በርናባስም ካረፈ በኋላ ወደ ሮሚ ሀገር ወደ ቅዱስ ጴጥሮስ ሄዶ ለእርሱ ደቀ መዝሙር ሆነ በዚያም ቅዱስ ጴጥሮስ የተረጎመለትን ወንጌልን ጻፈ በሮሚ ሀገርም አስተማረበት كزيام بكبر بالبيت بجيتاتشن ييسوس كريستوس تزازنا بهاوارياتم تزاز ودسكندريا اگر هيدم بوستوام يكبر ونجيلن استمارا دقمون بافراكيانا بامستو اگروچ برق آبم نبالم اگر ودسكندريا كتما بغباكزي جامماو تقورتا بزيام بكتماو مقبيا جامما سفين برم قدوس ماركوسم اندي سفالت لأرسو ستو سي سفا متعاتون وقتو سنتكو كأرسوم دنفسسا بيونانيم قوانقوا إتاستاوسالا ترقواميوم عانديك زيافير مالتنو قدوس ماركوسم سمون يمتتراو عوك اهونون آلو انتروها لننجي آنناكوم مالا جعما سفيو እግዚአብሔር ሰማይና ምድርን ከፈጠረበት ጊዜ ጀምሮ አባታችን አዳም ትእዛዙን እንደተላለፈ የጥፋት ውሃም እንደመጣ ሙሴንም እንደላከውና እስራኤልን ከግብጽ እንዳወጣቸው ሕግንም እንደሰራላቸውና ናቡከደነጾርም ወደ ባቢሎን ማርኮ እንደወሰዳቸውና ከሰባ ዓመት በኋላ ወደ አገራቸው ኢየሩሳሌም እንደተመለሱ ክርስቶስ ሥጋ በመልበስ ወደ ዓለም ስለመምጣቱ ነቢያት ንብይት እንደተናገሩ ያስተምረው ዘንድ ጀመረ። ከዚያም በኋላ ወደ ምድር ምራቁን ተፍ ብሎ ጭቃ አድርጎ ጣቱን ቀባው ወዲያው ዳነ በጌታችንም አመነ። ያም ሰፊ ስሙ አንያኖስ ነው። ቅዱስ ማርቆስንም ወደ ቤት ወስዶ ልጆቹን ዘመዶቹን ወደ እርሱ አቀረበ። ارسوم ماستمرو آن داملاك بهونه بآب بولد بمنفس قدوسم يكرستنا تمكتن عدمكات جو بكبر بالبيت بجيتاتشين بإيسوس كرستوس يعمنو سووش ببزوكزي يكدوس ماركوسن زينا سمتو يأغر سووش لغلو تسوى السوو ارسوم
አንያኖስን ኤጲስቆጶስ አድርጎ ሹሞ ልጆቹን ቄሶችና ዲያቆኖች አድርጎ ከዚያም ወደ በርቃ ወደ አምስቱ አገሮችም ወጥቶ አስተማረ። በቀናች ሃይማኖትም አጸናቸው። እርሳቸውም ዘንድ 2 ዓመት ኖረ። ኤጲስቆጶሳትን ቀሳውስትንና ዲያቆናትን ሾመላቸው። ከዚህም በኋላ ወደ እስክንድርያ ተመለሰ። ምእመናንም ተጨምረው በስተው በታወቁ ቦታዎች ሁሉ በባህሩም ዳር በላሞች መካበቢያ በሚባለውም አብያተ ክርስቲያን ሰርቶ አገኛቸው። ካዲያንም የከበረ ሐዋርያን ይገሉ ዘንድ በብዙ ድካም ፈለጉት። እርሱም አምስቱን አገሮች ሲጎበኝ በስውር ወደ እስክንድርያ ከተማ ይገባ ይወጣ ነበር። በአንዲት ዓመትም ከአምስቱ አገሮች ተመልሶ ሚያዝያ 17 ቀን በመድኃኒታችን የትንሣኤ በዓል ወደ ቤተ ክርስቲያን ገባ። ሕዝቡም ሁሉ በዙሪያው አሉ። ካዲያንም ወደ ቤተ ክርስቲያን ገብተው በአንገቱ ውስጥ ገመዶችን አድርገው በከተማ ሁሉ ወተቱት። እነርሱም ገና እንደ ፍየል ሙክት እንጎትተዋለን እያሉ ይጮሁ ነበር። በላሞች መካበቢያና በሀገሪቱ አደባባይ በከተማውም ዙሪያ በየቀኑ ሲጎትቱት ኖሩ። ሌሊትም በሆነ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ከሐዋርያት ጋር በነበረበት አርአያ ሆኖ ተገለጠለት። ሰላምታም ሰጥቶ አጽናናው፣ ቃል ኪዳንም ሰጠው። እነሆ አንተ ከወንድሞች ሐዋርያት ጋር ተካከልህ አለው። እርሱም በልቡናው ፈጽሞ ደስ አለው። በማግስቱም 2 ገመዶችን በአንገቱ አድርገው በአገሮች ሁሉ ጎተቱት። በቀኑም መጨረሻ ነፍሱን አሳልፎ ሰጠ። ከሃዲዎችም ታላቅ እሳትን አንድደው የቅዱስ ማርቆስን ሥጋ ከውስጡ ጨመሩ። በክብር ባለቤት ጌታችን ፈቃድም ንጽጽታ፣ ጨለማ፣ ቀዝቃዛ ነፋስ፣ መብረቅና ነጎድጓድ ሆነ። ፀሐይም ጨለመ። ከሃዲዎችም ሸሹ። ምእመናንም ወጥተው የሐዋርያው የቅዱስ ማርቆስን ሥጋ ወሰዱ። ምንም ጥፋት ሳይደርስበት ደህና ሆኖ አገኙት። ለመልካም ልብስም ገንዘው በጥሩ ቦታ ኖሩት። መታሰቢያውንም አደረጉ። የሐዋርያው የቅዱስ ማርቆስ በረከቱ ይደርብን። ቅዱስ ዮሐንስ መጥምቀ መለኮት። ዳግመኛም በዚች ቀን የመጥምቁ ዮሐንስ ቅድስት ነፍሱ ከተቆረጠች ራሱ ጋር በአየር ውስጥ እየበረረች 15 ዓመት ስታስተምር ከኖረች በኋላ በአረቢያ ምድር በግልጽ ታይታለች። ይኸውም የሆነው እንዲህ ነው። የሄሮድያዳ ልጅ ርጉም የሆነ ንጉሥ ሄሮድስን በዘፈኗ በጣም አድርጋ ስላስደሰተችው ሊያስደስታት ፈለገና እስከ መንግሥቱ እኩሌታ ድረስም ቢሆን የለመነችውን ይሰጣት ዘንድ በሕዝቦቹና በመኳንንቱ ሁሉ ፊት እንዳይከዳት በጽኑ ቃል ኪዳን ማለላት። እርሱም አስቀድሞ የፈለግሽውን ጠይቅኝ፣ የመንግሥቴንም እኩሌታ ቢሆን እሰጥሻለሁ፣ ምን ላድርግልሽ እያለ በመሐላ አባላት ጊዜ በእናቷ ምክር የዮሐንስን አንገት ቆርጦ ይሰጣት ዘንድ ለመነችው። እርሱም ስለ መሐላው የዮሐንስን አንገት እንድትቆረጥ አደረገ። በመጀመሪያም የሄሮድስ ወታደሮች ሰይፍ ይዘው የዮሐንስን አንገት ይቆርጡ ዘንድ ወደ ወህኒ ቤት ሲሄዱ፣ ቅዱስ ዮሐንስም የሄሮድስ ጭፍሮች ሊገሉት እንደመጡ በመንፈስ ቅዱስ ጸጋ ስላወቀ ከጨለማው ቤት ውስጥ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ጠበቃቸው። የንጉሡም ጭፍሮች የመጥምቁን ራስን በወጭት አድርገው ለንጉሣቸው ሄሮድስ ሰጡት። ሄሮድስም ለሄሮድያዳ ሊሰጣት የመጥምቁ ዮሐንስ አንገት ግን በወጭት ላይ ሆና ሕዝቦቹንና የመንግሥቱን ታላላቅ ሰዎች እየሰሟት በየመኳንንቱ ፊት ንጉሥ ሄሮድስን የወንድምህን የፊልጶስን ሚስት ማግባት አይገባህም እያለች መጀመሪያ ትዘልፈው እንደነበረ ሁሉ አሁንም ዘለፈችው። መዓዛዋም እጅግ ደስ የሚያሰኝ ነበር። ዐይኖቹም እንደ ፀሐይ ያበሩ ነበር። የሄሮድያዳም ልጅ የመጥምቁን ራስ ወስዳ
ለእናቷ ልትሰጣ ስትል አይኖቹ እንደ ፀሐይ ሲያበሩ ብታየው ንጉሱን አትፈራውምን በማለት ተቆጣች። በመቀጠልም እነዚህን አይኖቹን በወስፌ ያወጣው እጥላቸዋለሁ መላሱንም ዳግመኛ እንዳይገስጽ ቆርጬ እጥላቸዋለሁ በማለት ፊቱን በጥፊ ለመምታት እጇን ስታነሳ ያን ጊዜ የዮሐንስ ራስ ክንፍ አውጥታ አበረረች። ባየር ላይ ሳለችም ዳግመኛ የተረገምሽ ሄሮድያዳ የባልሽን ወንድም ሄሮድስን ማግባት አይገባሽም ቀድሞ የምዘልፍሽ አሁንም የምዘልፍሽ እኔ ነኝ ያለች የዮሐንስ ራስ የቤቱን ጣሪያ ሰንጥቃ እንደ ንስር በአየር በራ ሄደች። ከዚህ በኋላ ለጥፊ ዘረጋቻቸው ሄሮድያዳ ጆቿ ከተከሽዋ እየተቆረጡ መሬት ላይ ወደቁ። አውነቷንም መሬት አፏን ከፍታ ዋጠቻት። ዘፋኛ ልጇ ማብዳ የቤተ መንግስቱን ቃ ሁሉ መሰባበር ጀመረች። የንጉሱ አንዱ ጭፍራም ሄሮድያዳን በእሳት እንደ ተለበለበ የግንድ ሰዓት የመሰለና የተቆረጠ እጇን አምጥቶ ለሄሮድ ሰጠውና የሆነውን ነገረው። ንጉሱም ነገሩ እውነት መሆኑን ሄዱ ባየ ጊዜ በሐፍረት እጅግ ተሸማቀቀ። ዘፍና በማስደሰት የዮሐንስን ራስ እንዲያስቆርጡ ያደረገችው የሄሮድያዳ ሴት ልጅ ማብዳ በቤተ መንግሥቱ ስትለፈልፍ አገኛት። ሄሮድስም መኳንንቶቹን በቤተ መንግሥት የተደረገውን ይህን ነገር ለማንም አትንገሩ ብሎ አማላቸው። ነገር ግን ያበደችው የሄሮድያዳ ሴት ልጅ ራሷ ሄዳ ሄሮድስን የወንድምን የፊልጶስን ሚስት ማግባት ፈጽሞ አይገባህም እያለች በመኳንንቶቹ ፊት ገሰጸችው። ንጉሥ ሄሮድስም ይህን ቃል ከእርሷ በሰማ ጊዜ እጅግ ተናደደና ቀድሞ ያልሆነ ሥራ ታሰራ፣ በኋላ ደግሞ ምስጢር ታወጣ፣ ንሳ በሰይፍ ቁረጣት ብሎ አንገቷን በሰይፍ አስቆረጣት። ሥጋዋንም አሳ ነበር የተቀብሎ አጣት። ሄሮድስም የወንድሙን ሚስት ሲያገባ አስቀድሞ አግብቷት የነበረችው ሚስቱን በግፍ አባሯት ነበር። እርሷም ይህንን ሄሮድስ ያደረሰባትን ግፍ ለአባቷ አርጣ ብትነግረው አባቷ ብዙ ጦር ሰብስቦ መጥቶ ምድረ ገሊላን በኃይል አፈራረሳት። የበላዩ ንጉሥም ቄሳርም የገሊላ መፍረስና መውደም ሲሰማ ምክንያቱን ቢጠይቅ ሄሮድስ ባደረገው ግፍ ምክንያት መሆኑን ነገሩት። ቄሳርም ሄሮድስን ከሥልጣኑ ሽሮ አጋዘውና በወህኒ ጣለው። ሄሮድስም በወህኒ ቤት ሳለ አብዶ ራሱን ስቶ የገዛ አካሉን እየነጨ እየበላ ፏ ብሎ ፈንድቶ ተልቶ ሸቶ እጅግ ክፉ አሟሟት ሞተ። እዚህ በኋላ ጌታችን ወደ ቅዱስ ዮሐንስ ራስ መለስ ብሎ እንዲህ በማለት ሥልጣን ሰጣት። እነሆ መንፈስሽን በራስሽ ውስጥ አድርጌልሻለሁ፣ በሰማይም የምትበሪበት እንደ ንስር ክንፍ ሰጥቼሻለሁና እንደ ንስር በሰማይ እየበረርሽ በዓለም ሁሉ እየዞርሽ የሄሮድስንና የሄሮድያዳን ኀጢአት ግለጭባቸው። እስከ 15 ዓመት ድረስ ገቢረ ተአምራት የምታደርጊበት ኃይሌን መንፈሴን በራስሽ ውስጥ አድርጌልሻለሁ አላት። ዳግመኛም ጌታችን ዮሐንስን እኔም ከሦስት ዓመት በኋላ ለአዳም የሰጠሁትን ተስፋ ፈጽሜ በሞቴ ወደ ሲኦል ወርጄ ነፍሳትን ከዲያብሎስ እጅ ማርኬ በሦስተኛው ቀን ከሙታን ተለይቼ ተነስቼ ወደ ባሕሪ ክብሬ ተመልሼ ወደ ሰማይ አርጌ በአባቴ ቀኝ በተቀመጥኩኝ ጊዜ ከአሥራ አምስት ዓመት በኋላ ርጉም ሄሮድስ ካስፈጃቸው ከትንንሾቹ ሕፃናት ጋር ትሆን ዘንድ በአባቴ ፈቃድ ራስህን ተሸክመው ወደ አባትህ ወደ ዘካርያስ ያመጧት ዘንድ እኔ መላእክትን አዛቸዋለሁ። ዛሬ ግን ነፍስህን በእኔ ቀኝ በአባትህ በዘካርያስ አጠገብ አኖሪያታለሁ። መንፈስህንም እስከ 15 ዓመት በራስ ውስጥ እንድትኖር አዝዣታለሁ። ሥጋህም ከነቢዩ ከኤልሳ ጋር እንዲቀመጥ አድርጌያለሁ አለው። ከዚህ በኋላ ጌታችን እንዳዘዛት የመጥምቀ መለኮት የቅዱስ ዮሐንስ ራስ እንደ ንስር በአየር ላይ እየበረረች የምታስተምር ሆነች። በምሥራቅ በኩል ሄዳ
በአረብ አገር ውስጥ በሰማይ ላይ ስታስተምር በዚች ዕለት ጥቅምት 30 ቀን በግልጽ ታየች። ነጋዴዎች ድምጿን ሰምተውና አይተዋት እጅግ ተደስተው ገንዘባቸውን ሁሉ ጥለው የቅዱስ ዮሐንስን ራስ ለመያዝ ሰውነታቸውን ብዙ አደከሙ። ነገር ግን ለመያዝ አልተቻላቸውም። ከዚህ በኋላ ከሰማይ የምትያዝበት ጊዜ ስላልደረሰ ሰውነታቸውን አታድክሙ የሚል ድምጽ ከሰማይ መጣላቸው። መፈልጋቸውንም ተዉ። የቅዱስ ዮሐንስም ራስ 15 ዓመት ስታስተምር ኖራ ሚያዝያ 15 ቀን በአረብ አገር አረፈች። የታዘዙ ቅዱሳን መላእክትም መጥተው ከቅዱስ ዮሐንስ ራስ ከተባረኩ በኋላ በታላቅ ዝማሬ እያመሰገኑ የቅዱስ ዮሐንስን አንገት ወስደው በነቢዩ ኤልሳዕ መቃብር ውስጥ አብረው ቀበሯት። ቅድስት ነፍሱንም እያመሰገኑ ወደ ሰማይ አሳረጓት። በዚያም በስሉስ ቅዱስ ዙፋን ፊት ወድቃ ከሰገደች በኋላ አባቷ ዘካርያስንና እናቷ ኤልሳቤጥን እጅ ነሳቻቸው። ከዚህ በኋላ በሦስተኛው ሰማይ ውስጥ ተቀመጠች። ጌታችንም ሦስቱን ሰማየ ሰማያት ርስት ጉልት አድርጎ ሰጥቷታልና። የመጥምቀ መለኮት ቅዱስ ዮሐንስ በረከቱ ይደርብን። ቅዱስ አባት ባህታዊ አብርሃም። በዚች ቀን መኑፍ ከሚባል አገር በገል የተጸመደ ቅዱስ አባት ባህታዊ አብርሃም አረፈ። የዚህም ቅዱስ ወላጆቹ እግዚአብሔርን የሚፈሩና የሚያመልኩ ናቸው። በዚህም ዓለም ገንዘብ እጅግ ባለጸጎች ነበሩ። ይህም ቅዱስ ባደገ ጊዜ የምንኩስናን ልብስ ሊለብስ ሽቶ በላላይ ግብፅ ወደሚገኝ ወደ ሀገረ አክሚም በመርከብ ተጭኖ ሄደ። ወደ አባ ጳኩሚስም ደረሰ። እርሱም የምንኩስና ልብስን አለበሰው። በገልም በመጸመድ ሥጋውን አደከመ። በአባ ጳኩሚስም ማኅበራዊ ኑሮ ውስጥ 23 ዓመት ያህል በማገልገል ኖረ። ከዚህም በኋላ በዋሻ ውስጥ ብቻውን ይኖር ዘንድ እንዲያሰናብተው አባ ጳኩሚስን ለመነው። እርሱም ፈቀደለት። ዓሣ የሚያሰግሩበትን መረብ የሚሠራ ሆነ። ክብር ይግባውና ጌታችን ኢየሱስ ክርስቶስም አንድ ሰውን አመጣለት። ያም ሰው መረቡን ሽጦ ምግቡን አተር ይገዛለታል፣ የተረፈውንም ለድሆች ይሰጣል። የምግቡን መጠን ሁልጊዜ ማታ ማታ አንዲት እፍኝ ከጨው ጋር በውሃ የራስ አተር ነው። እንዲህም እየተጋደለ በዚያች ዋሻ 17 ዓመት ኖረ። ልብሱም ከገዳም ሲወጣ የለበሰው ከዘመን ርዝመት የተነሳ አርጅቶ ተበጣጠሰ። ሥጋውንም በጨርቅ የሚሸፍን ሆነ። በየሁለት ዓመትም ወደ መነኮሳቱ ገዳም በመውጣት ሥጋውንና ደሙን ተቀብሎ ወደ በዓቱ ይመለስ ነበር። በዚያችም ዋሻ መኖር በጀመረበት ዓመት ሰይጣናት ወደ እርሱ በመምጣት ምታት እየሠሩ ተፈታተኑት። እርሱ ግን ውሻን እንደሚያባርሰው አባረራቸው። ረፍቱም በቀረበ ጊዜ ያን ሕዝባዊ ሰው ልኮ የአባ ጳኩሚስን ረድ አባ ቴዎድሮስን አስጠራው። በመጣም ጊዜ ሰግዶ ሰላምታ ሰጠው። እንዲጸልይለትና በጸሎቱም እንዲያስበው ለመነው። ከዚህም በኋላ ሁለቱም በአንድነት ጸለዩ። በዚያንም ጊዜ አባ አብርሃም በርከክ ብሎ ነፍሱን በእግዚአብሔር እጅ ሰጠ። አባ ቴዎድሮስንም ወደ መነኮሳቱ ላከ። እነርሱም መጥተው ከሥጋው በረከትን ተቀበሉ። ሥጋውንም ወስደው ከቅዱሳን ሥጋ ጋር በአንድነት አኖሩት። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።